የጌታቸው ረዳና የይልቅ አልከፋለ በተደጋጋሚ መገናኘት የአብንን ሰዎች በሁለት ጎና አሰልፎ እያነታረካቸው ቀጥሏል እየት ባለ ነው አሁን በሞት አፋፍ ላይ እንዳለ የሚነገርለት አብን ለሁለት ተከፍሏል እየት ባለ ነው መከፋፈሉ እንዲመጣ ያደረጉትም በመንግስቱ መተደልለው አለባበሳቸውን አሳምረው በቤተ መንግስት ግቢ ውስጥ በማይጠፉት ሰዎች ምክንያት ነውም ምየት ባለ ነው አብን የአማራን ህዝብ በደሉን እንዲበዛ አደረገው እንጂ እርሱ እንደሚያምነው የቁርጥቀን ልጅ መሆን አል አልቻለም ይባላል በጎጃም ከፍነው ተሰላም እስከ ደንበጫ ድረስ ሁኔታዎች በውጥረት ታጅበው ዘልቋል ባለ ነው ትላንት በሁለቱ አካባቢዎች በነበረው የተቃውሞ ሰልፍ ላይም በርካቶች ሲቆስሉ አራት የሚሆኑ ሰዎች ደግሞ ህይወታቸውን አተዋል ተብሏል በክልሉ ከማዳበሪያ ጥያቄ ጋር በተገናኘም ህይወታቸውን የሚያጡ ሰዎች ቁጥር ከጊዜ ወደ ጊዜ እየጨምረ መጥቷልም ባለ ነው ሰላም ጥና ስጥልን ውዲያ እንዳፍታ ተከታታዮቻችን እንደምን ቆያችሁ እነዚህንና ሌሎች መረጃዎችን እናስደምጣችኋለን አብራችሁን ቆዩ አብን እንደ ኢዜማ ክፉ የመጣበት እየመጣበት ነው ይህ ትባል ነው ለአማራው ታገላለሁ የህዝቡም የቁር ጥቀል ልጅ ነኝ ብሎ የተወለደው አብን ለህዝብ ከመቆም ይልቅ የግለሰቦችን ጥቅም ባስበለጡ ግለሰቦች እንዳይሆን እየሆነ መጥቷል ምይት ነው አሁን የአማራው ፖለቲካ የባለድርሻ ድርሻ አካላትን ተሳትፎ እየፈለገ ባለበት በዚህ ሰዓት መሪውናይን ሲል ነበረው አብን የት እንዳለ አይታወቅም ባለ ነው ኢዜማ ራሳቸውን ያገልሉ ሰዎች ፓርቲያቸው መንግስት በህዝብ ላይ እያደረሰ ላለው በደል ተባባሪ ነው ብለው እንደጠሩት ሁላ አብንም በአማራው ላይ እየደረሰ ስላለው በደል ተጠያቂ ነው የሚሉ ጥቂቶች አይደሉም ከመቸውም ጊዜ በላይ በሁሉም አቅጣጫ የአማራው ጥያቄ ተባብሶ በቀጠለበት በዚህ ሰዓት ስሙን ተውሰው የተደራጁት የአብን ሰዎች ውስን የሚባሉት የፓርቲው ሰዎች መንግስት ስልጣን ካጋራቸው በኋላ ነጭ ሸሚዝ በ ጥቁር ሱሪ ለብሰው ከቤተ መንግስቱ አይጠፉም ባሉ ይታማሉ የአማራው የፖለቲካ ባልድርሻ ደርሻ ከሚባል ውስጥ ቀዳሚ ነኝ ብሎ ብቅ ያለው አብን ለህዝቡ አንዳች የፈየደው ነገር የለም እንዲያውም አማራው ከብልጽግና መንግስት ጋር የሚደራደር ፖለቲካም እንዳይሰራም አድርጎታል ተብሎም ይወቅሳል የአማራን ፖለቲካ በቅርበት የሚከታተሉት ግለሰቦች እንደሚሉት አብን ብልጽግናን በማናናቅ ብቻ የመጣ እንጂ የፈጠረው አንዳሽ ነገር የለም ሌላው የአማራው ፈተና ሆኖ እየዘለቀ ያለው በጎ ህገወጥ የሚመራው ፖለቲካ እንደሆነ ይነሳል እንዲህ አይነቱ አካሄድ እስካልጠፋ ድረስም ችግሮች ይቀጥላሉ ምየት ባለ ነው አሁን ልክ እንደ ዜማ ሁሉ የአብን ሰዎችም ፓርቲያቸው መንግስትን ከማጀብ የዘለለ ሚና እየተወጣ እንዳልሆነ እየገለጹ የሚገኙት መንግስት ስልጣን የሰጣቸው የአብን አመራሮች ፓርቲው የተመሰረተበትን አላማ በመተው የመንግስት ጉዳይ አስፈጻሚ ሆነው ቀጥሏል የሚል አስተያየትም ከአብን ጽፈት ቤት ኃላፊዎች በኩል አሁን እየተደምጥ ነው የአማራ ብሔራዊ ንቅናቄ አብን መንግስት ስልጣን የሰጣቸው የአብን አመራሮች ፓርቲው የተመሰረተበትን አላማ ወደ በመተው የመንግስትን ጉዳይ በማስፈጸም ተጠምደው ይገኛሉ ተብሎም እየተተቹ ይገኛል አማራ ክልል መንግስትና በትግራይ ክልል ጊዜያዊ አስተዳደር መካከል እየተደረጉ ያሉ ግንኙነቶችን አስመልክቶም የአማራ ብሔራዊ ንቅናቄ አመራሮች ለሁለት መከፈላቸው ነው እየተነገረ ያለው የሁለቱ አካላት ግንኙነት ሰላም እስካመጣ ድረስ መልካም ነው የሚሉ አመራሮች እንዳሉ በአንጻሩ ደግሞ ተጠያቂነት ሳይኖር ጦርነቱን በበላይነት ሲመሩ የነበሩ አካላት የሚያደርጉት ውይይት አግባብ አይደለም የሚሉ አካላት። you አሉ ነው እየተባለ ያለው መከፋፈሉ የመጣው ሹመት መተደደለው የመንግስት ስራ አስፈጻሚ የሆኑ የንቅናቄው አመራሮች በመኖራቸው እንደሆነም እየተነሳ ነው ግማሹ የፓርቲው ስራ አስፈጻሚ በመንግስት ካቢኔ ውስጥ ተቀምጠው የአማራ ህዝብን ሳይሆን የገዡን ብልጽግና ፓርቲ ጉዳይ አስፈጻሚ ሆኗል የተማለ ሲሆን በአማራ ህዝብ ላይ ይህ ሁሉ በደል ሲፈጸምበት ንቅናቄው ከተመሰረተበት አላማ ውጪ የመንግስትን ጉዳይ በማስፈጸም የአማራን ህዝብ የሚታገል ድርጅት ሆኗል ነው እየተባለ ያለው አብን ይህንን ጉዳይ አስታርቆ ሊቀጥል የሚችለው በመንግስት ስልጣን ውስጥ ያሉ ሰዎች ከስልጣናቸው ሲለቁ አሊያም ፓርቲያቸው መልቀቅ ሲችሉ ብቻ እንደሆነም አሁን ጎልቶ እየተደመጠ ነው ለአማራ ህዝብ እታገላለሁ እያሉ ለህዝቡ ጠላት የሆነው መንግስትም አካል ማለት ሊሆን አይችልም ምናልባትም ድርጅቱ ጉባኤውን ካካሄደ እነዚህን ሰዎች ምርጫቸውን ይሰጣቸዋልም ባለ ነው ወደ ሌላኛው ጉዳያችን ስንሻገር በባህር ዳር ጉምሩክ ቅርንጫፍ የጎንደር ጉምሩክ መቆጣጠሪያ ያኬላ ከ89 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የጦር መሳሪያዎችና ሌሎች የኮንትሮባንድ እቃዎች በቁጥጥር ስር ሟሉ ተሰምቷል በባህር ዳር ጉምሩቅ ቅርንጫፍ ጽፈት ቤት በጎንደር ጉምሩክ መቆጣጠሪያ ያኬላ ከ89 ሚሊየን ብር በላይ ግምታዊ ዋጋ ያላቸው የጦር መሳሪያዎችና ሌሎች የኮንትሮባንድ እቃዎች ናቸው በቁጥጥር ስር ውሏል የተባለቡ የገቢዎች ሚኒስቴር ባወጣው መረጃ መሰረት ወደ ጎንደር ከተማ ሊገቡ ሲሉ ወለቃ ኬላ ላይ ከተያዙት የኮንትሮባንድ እቃዎች መካከል 89 ፍሬ ሽጉጥ የተለያዩ ሽቶዎችና የኤሌክትሮኒክስ እቃዎችም ይገኙበታል ተብሏል ሚኒስቴሩ በተጨማሪ እንዳለው የኮንትሮባንድ እቃዎቹ በክልሉ ፖሊስ ና አድማ ምተና ፖሊስ አባሎች በተደረገው ፍተሻ የተያዙ ሲሆን የኮንትሮባንድ እቃዎችን ሲያዘዋውር የተገኙ ሶስት ጠርጣሪ ተሽከርካሪዎችም በቁጥጥር ስር ውሏል ነው የተባለው የጉምሩክ ኮሚሽን በዚህ የህግ ማስከበር ስራ ላይ ለተሳተፉ ብሎም የኮንትሮባንድ እቃዎቹን ለጎንደር ጉምሩክ ገቢ በማድረግ ሀላፊነታቸውን በአግባቡ ልትወጡ ለክልሉ መደበኛ ፖሊስና አድማ በተና ፖሊስ አባላት ምስጋና አቅርቧልም ተብሏል የኮንትሮባንድና ህገወጥ ንግድ ያፈጻጸም ሰልቱ ተለዋጭ በመሆኑ ድርጊቱን ለመግታትና በሀገር ኢኮኖሚ የሚያደርሰውን አሉታዊ ተጽዕኖ ለመከላከልም ጉምሩክ ኮሚሽን ብቻ የሚያደርገው እንቅስቃሴ በቂ ባለመሆኑ ሁሉም ባለ ድርሻ አካላትና ህብረተሰቡ የበኩሉን ድርሻ እንዲወጣም የጉምሩክ ኮሚሽን ጥሪውን አቅርቧልም ተብሏል በምዕራብ ጎጃም ፍኖተ ሰላም በትላንትና ሁለት በነበረው ተቃውሞ በርካቶች ላይ ጉዳት ስለመድረሱ እየተነገረ ነው መንገድ በመዝጋት ተቃውሞ ሲያስነሱ በነበሩ ወጣቶች ላይ የመንግስት የጸጥታ ኃይሎች በወሰዱት እርምጃ ወጣቶች ጉዳት ደርሶባቸዋል የተባለ ሲሆን አንድ ግለሰብም ከዚሁ ጋር በተገናኘ ህይወቱን አቷል ነው የተባለው ከዚህ ባለፈ በደንበጫ በነበረው ተቃውሞም ሶስት ወጣቶች ተገድሏል ነው የተባለው አሁንም በእነዚሁ አካባቢዎች ያለው ውጥረት እንደቀጠለ ነውም ተብሏል ባለፈው ጊዜ በ ዚ አካባቢ ደብረ ኤልያስ ገዳም ውጥረት እንደነበር ይታወሳል አሁንም የአካባቢው ነዋሪዎች የደብረ ኤልያስ አይነቱ እንቅስቃሴ በሌሎች አካባቢዎችም ላይ ሊደረግ ነው በሚል ወደ ተቃውሞ እንደወጡ ነው የተሰማው ከዚህ ባለፈም የማዳበሪያው ጥያቄም ዛሬም ድረስ በተለያዩ አካባቢዎች ተቀጣጥሎ እንደቀጥለ ነው ምየትማለ ነው እስካሁን በክልሉ የማዳበሪያ ጥያቄን ይዘው ወደ አደባባይ ለተቃውሞ በመውጣታቸው ምክንያት ህይወታቸውን ያጡ ዜጎች ቁጥር ቀላል እንዳልሆነም እየተነገረ ነው እስካሁን ባለው መረጃ መሰረት ከስምንት በላይ ሰዎች ማዳበሪያ ጠይቀው ህይወታቸውን አጥቷል የሚል መረጃዎችም ወጥቷል መንግስት በክልሉ ያለው የማዳበሪያ ጥያቄ ፖለቲካ ማስፈጸሚያ ወደ መሆን አምርቷል ሲል በተደጋጋሚ ሲገልጽ ይደምጣል የተከበራችሁ የአንዳፍታ ተከታታዮቻችን ለሰዓቱ የተዘጋጁ መረጃዎቻችን በዚሁ ተጠናቋል አብራችሁን ስለነበራችሁ ክልብ እናመሰግናለን በያላችሁበት ሰናይ ጊዜም